በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌቶች ተቃጠሉ። እንግሊዞች ስለ መጀመሪያው ሲጋራ አጫሽ እንዲህ ያለ ተረት አላቸው። ሰውየው ሲጋራውን ለኩሶ ሳሎን ይገባና አረፍ በማለት የለኮሰውን ሲጋራ እየማገ ጢሱን ሲያትጎለጉለው አሽከርየው በድንገት ዘው ብሎ ይገባል። እንዲያ ያለ ነገር አጋጥሞት አያውቅም። ወደ ጓዳም ሮጦ ባሊ ሙሉ ውሃ ይዞ በመምጣት ጌታው ላይ ይቸልስበታል። እየደጋገመ ጌታውን በውሃ ይዘፍቀዋል። ጩኸቱን ከዚህ ጋር ሲያቀልጠው መንደርተኛው ተሰበሰበ። ምን ነው? ምን ሆንክ? ተብሎም አሽከር ሲጠየቅ ጌቶች ተቃጠሉ፣ ጌቶች ተቃጠሉ እያለ ሌላ ውሃ ሊያመጣ ሄደ ይባላል። ይህ አሽከር እኮ እውነቱን ነው፣ ጌቶች ተቃጥለዋል። በሀያ ሲጋራዎች ውስጥ ያለው መርዛማ ቅመም በአንድ ትንፋሽ ቢወሰድ ነፍስን ስጋን ይለያያል። አንድ ፖኬት ሲጋራ መግዛት አንድ ሞት መሸመት መሆኑን ያውቃሉ? ከዚህ ሌላ ሲጋራ ጉሮሮን፣ ሳምባን ያበላሻል፣ የነርቭ ሴሎችን ይጎዳል፣ የደም ግፊትን ያመጣል። አንድ ሰው ሲጋራ ሲያጨስ የደም ግፊቱ እስከ 200 ይደርሳል፣ የምግብ ፍላጎቱም ይቀንሳል። ስለዚህም አጫሾች በምግብ እጥረት ይጎዳሉ፣ ለሌሎች በሽታዎችም ይጋለጣሉ። እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ በማለት የልዑል እግዚአብሔር ቃል እየነገረን ራሳችንን በራሳችን ለማጥፋት የሲጋራ መርዝ ማህደር መሆናችን የሚያስገርም ነው። ለእግዚአብሔር ሰውነታችሁን የተቀደሰ መሥዋዕት አድርጋችሁ አቅርቡ ተባለ እንጂ በመርዛማ ጢስ እጠኑ አልተባለ። የሲጋራ መዘዝ ሱሰኛ አድርጓቸው ከትዳር ያፈናቀላቸው፣ ሱሳቸውን መክታት ስላልቻሉ ከቤተ ክርስቲያን ያራቃቸው አያሌ ናቸው። እንግዲህ ሲጋራ ለነፍስም ለስጋም የሚገድል ነውና እግዚአብሔር ከዚህ ያላቀን ዘንድ እንጸልይ። ወስብሐት ለእግዚአብሔር፣ አሜን።